ፍቅር መስፍን እባላለሁ። ስነ ጥበብና ዲዛይን ትምህርት ቤት አዲስ አበባ ዩኒቨርሲቲ በኢንዱስትሪያል ዲዛይን የተመረኩት። ጫማ ሰራለሁ። በእጅ የሚሰሩ ጫማዎች እና የተለያዩ በእጅ ከሚሰሩ ነገሮች ጋር የተያያዘ ነገር ሰራለሁ። የምርቶቼን ብራንድ ከልብ ብዬ የሰየምኩበት ምክንያት ድንገት አይደለም የመጣልኝ፣ በሂደት ነው ኢቮልቭ አድርጎ የመጣው። ከዛ በፊት ብዙ የተለያየ ሀሳቦች ነበሩ፣ ግን ስቲል ከልብ በፍቅር በደስታ ከሚሰራ ሀሳብ ጋር ማለት ነው። ስለዚህ ከልብን ስወስን ምንም ነገር የትም ይሰራ ማንም ይስራው እንዴትም ይሰራ ከልብ ከሆነ ስሜት ይሰጣል፣ ትርጉም አለው፣ ያምራል ብዬ ስለማስብ ነው እና ከልብ ያልኩት። ምርቶቼ የተለያዩ ናቸው። በዋናነት አሁን ጫማ ላይ ፎከስ ላድርግ እንጂ በጣም ኤክስፐሪመንት ማድረግ ወዳለው፣ አዳዲስ ሙከራዎችን ማድረግ ማለት ነው። ስለዚህ ዋና የሚታወቁ ላይኖች ጫማ አለ፣ ቦርሳ፣ በአርት ፒሶች፣ ቤት ውስጥ ለግድግዳ ጌጥነት የሚውሉ ፒሶች፣ ምንጣፍ። ከጫማ ውጭ ግን ያልኩሽን ሁሉ በትዕዛዝ ነው፣ በኦርደር ሰው በፈለገው በራሱ ፐርሰናላይዝ አድርጎት እንደዚህ አይነት ከለር እንደዚህ አይነት እንትን ቤቱ ምን አይነት ነው የሚለውን ነገር ተነጋግረን ነው የማደርገው ማለት ነው። አዋሳ ነው ተወልጄ ያደኩት። በጣም ኔቸር ደስ ይለኛል። ስለዚህ ምን አይነት ቦታ ነው ያደኩት? ሰፊ ነገር እያየሁ ነው ያደኩት። አረንጓዴ ነገር እያየሁ ነው ያደኩት። ሙቀት ሀገር ነው ያደኩት። አዋሳ ነው የተማርኩት ማለት ነው። ወንድሜ ነው የገባው መጀመሪያ ከኔ ቀድሞ አርት ስኩል ስነ ጥበብና ዲዛይን ትምህርት ቤት እና እዛ እሱ ሲገባ በቃ ማለት ነገረኝ፣ በቃ ቦታሽ ነው፣ እዚህ ነው መምጣት ያለብሽ። በጣም በቃ የምትወጂው አይነት ኢንቫይሮንመንት ነው፣ በጣም ብዙ ታውቂበታለሽ አለኝ። ከዛ ግን ለሆል ታይም እንደዚህ አይነት ቦታ እንደሌለ ስለደመደምኩ ነው እንጂ መጀመሪያ ምርጫ የሚሆነው ኦፍኮርስ እሱ ነበረ። እና 12ኛ ክፍል እንደተፈተንኩ እንደጨረስኩኝ ምንድነው ቲያትሪካል አርት፣ ፋይን አርት ኤንድ ሚውዚክ ነው የሚሞላው እና ፋይን አርት ነው ደረሰኝ የመረጥኩት ማለት ነው። በጣም ነው ደስ ያለኝ በጣም ማለት። ከዛ ገባው ተፈተንን። ከዛ በኋላ አለ ስነ ጥበብና ዲዛይን ትምህርት ቤት አዲስ አበባ ዩኒቨርሲቲ ጆይን አደረግኩኝ ማለት ነው። ከዛ በኋላ በቃ ከዛ ነው እያልኩኝ የባሰ ሰፊ ምንድን ነው ቦታ መጣሁ ማለት ነው። ስለዚህ ብዙ ነገሮችን ማወቅ፣ መጣል፣ መያዝ፣ መውደድ፣ ከዛ ወይ አለመውደዴን ያወቅኩት ወይ ብዙ ነገሮችን ብቻ የተማርኩት ኮሌጅ ዩኒቨርሲቲ ከገባው በኋላ ነው ማለት ነው። እዛ ውስጥም ሆኜ ነው ይሄንን ስራ መስራት እንደምፈልግ እንደምቀጥል የወሰንኩት። ጫማ ለስራ ብዬ አይደለም በእርግጥ የጀመርኩት፣ በኋላ ሳስበው ስጀምረው ማለት ነው። ግን እንደ ሆቢ ክሮቼት እችላለሁ። በጣም ነው የምወደው። ክሮቼት ማለት ኪሮሽ ስራ ከእናቴ ነው የተማርኩት። ቤት ውስጥ ምን አይነት ቤተሰብ ውስጥ ነው ያደግኩት? በጣም ነገሮችን እዛው ፊክስ ፊክስ ማድረግ የሚችል ባለው ነገር ተጠቅሞ። ስለዚህ ማይማም ናት ያስተማረችኝ፣ ቤት ውስጥ ከማስዋብ አልጋ ልብስ ከመስራት ነው በቃ ዲኮሬት ከማድረግ ቤቱን። ስለዚህ እንደ ሆቢ ያስኩትና እሱን እየሰራው የትምህርት ቤት ቦርሳዬን ራሴን የሚሰራው ያስደስቱኝ ነበር። እንደዚህ አይነት ነገር ማድረግ ጨርቅ እየቀደዱ እንደዚህ ፊክስ ማድረግ መቅጠም ሌላ ነገር ነው። በዛ ሂደት ውስጥ ሆኜ ነው አርት ስኩል የገባሁት፣ ኢንዱስትሪያል ዲዛይንን ለመማር የወሰንኩት ማለት ነው። ስለዚህ ኪሮሽ የምሰራው ሆቢ ያለው ወይም ነገሮችን እንዲህ ጨርቅን ፊክስ ማድረግ፣ መቁረጥ፣ መገጣጠም፣ ይሁን ነገር መስራት ከዛ ውስጥ ምናምን የሚባሉትን ሆቢዎች ይዤ
ኢንዱስትሪያል ዲዛይን አጠናው ማለት ነው አርት ስኩል ገባው ከ12ኛ ክፍል በኋላ የመጀመሪያ ቀን ጫማ ስሰራ አራስ ለመጠየቅ ጎረቤቴ ወለደችና በጣም በቃ ይዤ መሄድ የምፈልገውን ነገር ፈለኩኝ ከዛ በኋላ ምንም አጣሁኝ ከዛ ቀጅል ያለው ነገር ሆቪ ያለ ያልኩሽ ኪሮሽ መስራት ይችላል ስለዚህ በሱ የነሽ ነገር መስራት ይችላል ሐሳብ በጣኝ ጫማ ሰራው የኢንፋንት ትንሽዬ ማለት ነው እና እሱን ጫማ ሰራሁኝና የሆነ ሳምቲንግ ፕሪሺየስ እንዲሆንም ስለፈለኩኝ ነው በቃ እኔን ልታስታውስበት ወይ የሆነ ነገር ወይም ደግሞ ልጅም ስለሆነች ኮምፎርታብል እንዲሆን ዩ ኖ ከዛ እሱን ሰራው ወሰድኩኝ በጣም ኤክሳይትድ ነበረች እናትየው ከዛ በኋላ ምን መሆን እንደሚችል አየው ኤክሳይትድ ሆንኩኝ እኔም ስለዚህ በቃ ኦኬ ስለዚህ ይፈልጋል መሆን የሚችል ነገር ነው የሚለው ማለት ነው ከዛ በኋላ ለኔ ሰራው ትምህርት ቤት እያለሁ ዩኒቨርሲቲ እያለሁ ማለት ነው ሁለተኛ አመት ተማሪ ነበርኩ ለኔ ሰራው በሶላ አደረኩት ከዛ በጣም ኮምፎርታብል ነው ክር ነው ይመቻል ለየት ያለ ነው ከዛ ጓደኞቼ እንደም አንዱን አየሁን ፈለጉ እንደዚህ አይነት በዚህ ካለር ይለም በዚህ እንትን ምናምን ይሄን ያህል ሳይዝ ቤተሰብ ወንድሞቼ ምናምን እንደዛ ይያለ ነው ይሰፋው ስለዚህ ምን ክፍተት ነው ያየሁት ያየሹ ምጥ አይነት ይባለው ነገር ወይ ምቾት ከዛ ውጪ ደግሞ የባሰ ያየሁት ስለጣ ከሚያምር አበሻ ልብስ አለ ባህል ልብስ አለ ብዙ ጊዜ ካየሽ መልስ ላይ ይሁን ወይም ደግሞ ሆሊዴይስ ላይ ወይም በቃ የተለያየ አጋጣሚ ላይ ስንለብስ ከሱ ጋር ኮምፕሊመንት የሚያደርግ ልብስ ጫማ አይደለም ያለውና መሄድ ይችላል ከልብሱ ጋር ካለው ኤለመንት ጋር ይሆናል ማለት ወስደሽ ከጫማው ላይ ማድረግ ይችላል ፐርሰናላይዝ ማድረግ ይችላል የፈለገው ሰውዬ ያዘዘው እንደ አይነት ነገር ቢኖረው ቢገባበት እኔ እንደዚህ ሂል ትንሽ ካፍታ ቢኖረው አይመቸኝም ምናምን ለሚለው በቃ ፐርሰናል የራሱ ከስተማይዝ መደረግ ይችላል ወይ እሱን ክፍተትም ለክፍተት አይቼው እቃዎቹን ማገኘው መጠቀምበትን ከመርካቶ ነው አንደኛ ያው መርካቶ ሁሉ ነገር ስላለ ሶል ገዛለው ክሮች ገዛለው ከዛ ቆዳዎች ገዛለው ሌሎች አክሰሰሪዎችም ገዛለው የሚያግዙኝ ከዛ ውጪ ግን ያላገኘሁት ዝም ብዬ አንዳንዴ ዝም ብዬ ህገባና የሆነ የሚጠቅመኝ ነገር ካገኘው ብዬ የሆነ ራንደም ቦታ ሄጄ አያለው ሞክራለው ከዛ ፒክ አረጋለሁ የሚመለከተኝ ከሆነ ወይ ደግሞ ስጪ እንደዚህ ላረግበት ይችላልው ብዬ ማለት ነው ሶ ሞክርበታለሁ የሆነ የነገር ማቴሪያል መሆን ይችላል የሚለውን ነገር ማለት ነው ከዛ ውጪ ዌስቶችን ተጠቀማለሁኝ እንደ ቲሸርት ያሉ ጨርቆችን ከኮልፌ አገኛለሁ ሾላ እንደዚህ አይነት ቦታ ሄዳለሁኝ ማለት ነው ከዛ ውጪ ግን በቃጫም ሰራው ከክፍለ ሀገር ነው ማመጣው አንዳንዱ ከናቹራል ፋይበር እንሰት ከእንሰት የሚገኙ ቃጫዎችን ማለት ነው ሶ ሎካል ነው ናቹራል ነው እዚያም ጥቼ ኤክስፐሪመንት አደርግበታለሁ ስለዚህ ለኔ ሐሳብ ይመቻል ማለት ነው ቋሚነት ያለው ነው መርካቶ አሁን ሳምንት ቢሄድ ባለፈው ያገኘሁትን ጣፋ ልባል ይችላል ወይ ደግሞ በጣም ተወዶ ላገኘው ይችላል እንደዛ ከሚሆን አሁን በደም ሎካል በሆኑ ማቴሪያሎች ሞር ደግሞ አባንደንት የሆነ ናቹራል ከሆነ ብዙ ጊዜ ይኖራል ማለት ነው ቀጣይነት አለው የሚለውን ሐሳብ ስለምፈልግ እነሱ ሙከራዎች እየሞከርኩ ነው ማለት ነው ቻሌንጅ ቢጂ አንደኛ ማመጣው environment-ቱ እንደዚህ አይነት ስራ የሚመች ነገር የለም ማቴሪያል የለም ከዛ ውጪ ሰው በጣም እንዴት ነው ምንድነው ይሄ ምን ታንቴላለ እንዴ እናናቀው እንዴ you know በቃ አዲስ ነገርን ሲያይ እንደሚያስደስተው ሰው እንዳለ ሁሉ ደግሞ በጣም ሞክ የሚያረግ ወይ ደግሞ በጣም በቃ ሞራልሽ ተነክቶ ይቀራላ ምናምን የሚያስብል አይነት አስተያየት የሚሰጥሽ ሰው አለ እና በጣም ብዙ ሰው አለ
ግን በቃ እሺ ሜቢ በቃ ሚያዝ ደስተው ሌላ ነው ሱ ፎከስ በሚለው ስለተይኝ ግን ያ እነሱ ቻሌንጅ ነበሩ ናቸው አሁንም አክቹሊ ስለዚህ ማቴሪያል ላይ ትኩረቴን እያደረኩ ነው ኤክስፐሪመንት አደርጋለሁ እነሱ መፍትሄ ለመስጠት ማለት ነው ኮንሲስተንትሊ ማገኘውን ነገር ነው ማድረግ የምፈልገው ስለዚህ እንደ አንድ ኢንዱስትሪያል ዲዛይን እንደተማረ ሰው የሆነን መፍትሄ ሰጥቶ ችግሩን እንዳየ እንደ ኦብዘርቭ እንዳደረገ ሰው መፍትሄ መስጠት ነው ማለት ነው ለመጀመሪያ ጊዜ ብር ያገኘሁበት ከዛም በኋላ ደግሞ ኢንስፓየር አርጎኝ እንድቀጥልበት የገፋፋኝ የሆነ ጊዜ ላይ ዩኒቨርሲቲ እያለሁኝ ትንሽ የባዛር የማዘጋጀት እድሉን አገኘን ከጓደኞቼ ጋር ሆነን ማለት ነው ስለዚህ እዛ ላይ ጫማ በደንብ ራሱ አይደለም ገና እየጀመርኩኝ ነበረ እንደ ካልሲ ነገር የምትደረግ ሶል የላትም ከዛ እሱን አድርገን እኔ እሱን ይዤ እነሱም የራሳቸውን ፕሮዳክት ይዘው ገባን ከዛ በኋላ ግን በጣም የምንወደውን አስተማሪም ጋብዘን ነበረ እዛ ላይ ሶ እዛ ባዛር ላይ ነው በጣም በቃ የሰውንም ፍላጎት ይሄ ነገር በጣም ኢንትረስቲንግ ነው በጣም መቀጠል ይችላል የሚለውን ያየሁት የዛኔ ነው ገዙኝ አስተማሪያችን የጋበዝነው አስተማሪያችን መጣ በጣም ኤክሳይትድ ሆነ ገዛ ለሚስቱ ጫማ ማለት ነው ከዛ በኋላ ሌሎችም ፎሬነሮች ነበሩ ኤክሳይትድ ሆነው ብቻ ገዙና ኦኬ ማን ይሄ ማድረግ ይችላል በዚህ በያሰብኩኝ ከዚህ በላይ ማድረግ ይችላል በያሰብኩኝ ሶ አይ ቲንክ የዛኔ ነው በደንብ እንደይዘው የጀመርኩት ያንን ሐሳብ ማለት ነው ማን ይሄ ለማድረግ ያነት አሁን አራት ነን ከኔ ጋር አምስት ነን ማለት ነው አራት ልጆች አሉ ሃንድሜድ ነው ሃንድሜድ ጫማ እንደመሆኑ መጠን ዋናው ጊዜው ነው ጉልበቱ ነው ከግባቶቹ በላይ ማለት ነው ስለዚህ ጊዜ እንደመወሰዱ መጠን በቀን 6 ጫማ አመርታለሁ የተወሰኑ ማሽነሪዘን ቱልስዎች አስባለሁኝ ስለዚህ እነሱን በጨመርኩ ቁጥር ጉልበት ነው የምፈልገው ጉልበት በኖረኝ ቁጥር የሚሰፋ ነገር ነው ስለዚህ ሰዎችን ማሳተፍ የሃንድሜድ አንዱ ፖይንቱ ስለሆነ ሰዎችን ባሳተፍኩኝ በጨመርኩ ቁጥር production capacity እየሰፋ ይመጣል ማለት ነው ስለዚህ አሁን ላይ በቀን 6 ጫማ ማምረት ይችላል የተለያየ ኦኬዥኖች ወይም ባዛሮች ሲኖሩ አቅሜን በዛው ልክ አሳፋዋለሁ ማለት ነው አንድን ጫማ ለመስራት ሳስብ የራሱ ሂደቶች አሉት በእርግጥ አንዳንዱ የሆነ ሰዓት ላይ ነው እንደ ሐሳብ ይመጣልኛል you know በቃ እንደዚህ መጥቶ በጣም ገብቶ በጎን ሄዶ ምናምን ብዬ ነው መጀመሪያ ጭንቅላቴ ውስጥ ማጫውተው በጣም ኤክሳይትድ ነው መሆነው ግን ጭንቅላቴ ውስጥ እንደማስቡ አይደለም ስናት ይሆነ ጨርቃም ትቼ መቁረጥ አይደለም ፓተርኑ ዴቨሎፕ መደረግ አለበት ይሆነ ነገር ያስገቡ ማስወጣት ስለሆነ ዩ ኖ ፍሌክሲብል አይደለም እንደ ጨርቅ ጅስት ካቆረጥ ምናምን ይባል ነገር አይደለምና ብዙ ሙከራዎች አሉት ከዛ በኋላ ጭንቅላቴ ውስጥ አስባለሁ ከዛ ወይ ስኬች አደርጋለሁ በዚህ በኩል ቆዳው ቢያልፍ ከዛ በኋላ ክሩ ቢመጣ ምናምን ብዬ ማለት ነው ስለዚህ ስኬች አደርጋለሁ መሆን የሚችልበትን መሬት ላይ መውረድ የሚችልበትን መንገዶች ነው የምፈልገው ማለት ነው ከዛ በኋላ ግን አክቹአሊ ቱል ኪሮሹንና ክሩን ሲይዝ ወይም ቆዳውና መቀሱን ኤኒቲንግ ሲይዝ ሌላ ነገር ይሆናል ማለት ነው ያ ማለት በጣም የተለየ ላይሆን ይችላል አሃ ኦኬ እዚህ ጋር ለካ ጭንቅላቴ ውስጥ ያሰብኩት እንደዚህ አይደለም አሃ እቺ ነበር ማስተካከል የነበረብኝ አክቹአሊ ሲሆን መፍታት መድገም አሃ አንድ ዙር መጨመር አለብኝ ዩ ኖ ኤክስፐሪመንት አለም ይሆነው ስለዚህ ፓተርኑ ዴቨሎፕ ይደረጋል ማለት ነው የዛ ጫማ የራሱ የሆነ ፓተርን ይኖራል ማለት ነው ስለዚህ አሳብ አለ ምድጋሚ ማሰብ አለ ማስፋት አለ ከዛ ስኬች ላረግ ይችላል ከዛ በኋላ አክቹአሊ ማያዝ ነው ያለብኝ ነገር ይሆን መሞከር መፍታት መድገም ድጋሚ መሞከርና ማምጣት ማለት ነው
ስሜ በረከት መስፍን ይባላል። የፍቅር ወንድም ነኝ። ፍቅር እንደ ስሟ ፍቅር የሆነች ሰው ናት። የእውነቷን የምትኖር ልጅ ናት። ከልጅነቷ ጀምሮ ፍቅርን እኔ መግለጽ የምችለው የእውነት ስሟ ያለባት አይነት ሰው ናት። ኤክስፕሎረር ናት። ከልጅነት ጀምሮ ያደግንበትም ቤተሰብ ውስጥ ብዙ ጊዜ የመጨረሻ ልጅ ስለሆነች ብዙ ነገሮች ሎድ ተደርጋለች ይመስለኛል። ሰው ብዙ ነገር ውስጧ ያለውን ነገር መከተል ትፈልጋለች። ያንን ነገር ደግሞ እስካሁን በመጣችበት ሂደት ውስጥ አቺቭ አድርጋለች ብዬ በግሌ አስባለሁ። ዙሪያው ያሉ ሰዎች የሚሰማቸው ነገር ነው። ፍቅር ከአምስት ዓመት በፊት የት ነበረች ብትይኝ ምናልባት አርት ስኩል ገና ዳዴ እያለች ነገር ነው። አርት ስኩልም ዳዴ ስትል ብዙ ኤክስፐሪሜንታል ነገር ስለምታደርግ ይሄንን ነገር ወልደዋለች። ይሄ ነገር ደግሞ ናወዴስ ማርኬት ላይ ካሉ ክራፍት ከሆኑ አይነት ፕሮዳክቶች በግሌ በጣም ቤስት የሚባል በሁሉም ነገሩ እና ከአምስት ዓመት በኋላ የእውነት ሀገር በቀል ብራንድ ነው ይመስለኛል። ለሀገራችንም ለምድሪቷም የሆነ ኢንሳይት የሚያደርግ ነገር ያላት ይመስለኛል። ኢነርጀቲክ ናት። ስራዎቿ ላይ ሙሉ ኢነርጂዋ ነው የሚተላለፈው ብዬ ነው ማስበው። ከልቧ ነው ብዙ ነገር ጭንቅላታዊ በሆነ አይነት አካሄድ አይደለም የምትሄደው። ሞር ኦፍ ነገሯን ባላንስ የምታደርገው ልባዊ በሆነው አካሄዷ ነው። ብዙ ያርግላት፣ ያሰበችው ሊሆንላት ነው ብለው። ስሜ ፍቅር ምሸው እባላለሁ። ከፍቅር ጋር ስራን የተገናኘ ነው። ያው እንደ አሰሪ ሳይሆን እንደ እህት ምናምን እንደዛ ነው። ከእሷ ጋር መስራት ከጀመርን 6 ወር አካባቢ ሆኖናል እና ፈታ ያለች አሰሪ ናት። እንደ እህት ቅድም እንዳልኩሽ እንደ እህት ነው። እንደ አሰሪ ምናምን አይደለም። እንትን የምትለን ብዙ ነገር ክሬቲቪቲ በጣም በጣም እንትን አላት። ፈታ ያለች ሰው ናት፣ ቀለል ያለች ሰው ናት እና ጎበዝ ናት። ደግሞ በጣም አሪፍ ነው። ቀጥይበት በዚሁ እና አመሰግናለሁ ለማለት። አሁን 4 ልጆች አሉኝ በስሬ። ወጣቶች ናቸው። 3ቱ ሴቶች ናቸው፣ አንዱ ወንድ ነው። ምን አይነት ነገር ይሰማኛል እንደዚህ አይነት እድል በመፍጠሬ ደስ ይለኛል። እነዚህ ምልሽ ልጆች ወጣቶች ናቸው። ዲዛይን ይማራሉ፣ ፋሽን ዲዛይን፣ የተለያየ ትምህርት ቤት መስፋት ምናምን፣ ብቻ ክሪኤት ማድረግ የሚወዱን በጣም ፓሽኔት ናቸው። ደስ ብሏቸው ነው የሚያደርጉት። በጣም ነፃነት ሰጣቸዋለሁኝ። የራሳቸውን ሀሳብም ከፈለጉ እንዲያመጡ ወይም እንዲሰሩም ከሆነ ስለዚህ እነሱን እንደዚህ አይነት ቦታ ላይ ከእነሱ ጋር አብሮ መስራት በጣም ነው ደስ የሚለኝ። ለእኔም በጣም አቅም አላቸው ደግሞ ብዬ አስባለሁኝ። ስለዚህ ይሄ አንዱ ግብዓታቸው ነው፣ አንዱ ኤክስፒሪየንሳቸው ይሆናል ማለት ነው። ስለዚህ ደስ ይለኛል። የሆነ ዲስከቨር ማድረግ ፈልጋለሁኝ። እንደዚህ እኮ ማድረግ እንችላለን፣ እጃችን ላይ እኮ እንደዚህ ያለ ይቺን እኮ እንዲለወጥ ብናረጋት በቃ ፊክስ መደረግ ይችላል። ስለዚህ ህልሜ ምንድነው? አሁን ከልብ ወርክሾፕ፣ በጣም ሰፊ ወርክሾፕ እንዲሆን ነው የምፈልገው። ወርክሾፕ የሆነበት ምክንያት እንዳልኩሽ ማንም ሰው የትም ሆኖ ምንም ይስራ ከልብ ካደረገው ስሜት አለው፣ ትርጉም አለው፣ ውበት አለው የሚለውን ነገር ለማስተላለፍ ስለሆነ እንደሱ አይነት ቦታ ስፔስ እንዲኖረኝ ፈልጋለሁ። ስለዚህ ጫማ ብቻ አይደለም፣ ቦርሳ ብቻ አይደለም፣ ወይም ምንጣፍ ብቻ አይደለም፣ የሆነ ሴንተር ይሆናል። የሆኑ ሰዎች የፈለጉትን ነገር መጥተው የሚያደርጉበት ቦታ ሴንተር ቢሆን ደስ ይለኛል፣ ቢኖረኝ ደስ ይለኛል። አንዱ ህልሜ እሱ ነው ማለት ነው። ስለዚህ ለሰዎች ሲምፕል ኑሮን ማሳየት ከሆነ እንዲለማመዱ፣ እንደ ላይብረሪ ሊሆን ይችላል ማለት ነው። መጥተው የፈለጉትን ነገር አድርገው ክሪኤት አድርገው ፈጥረው ደስ ብሏቸው እንዲሄዱ ማለት ነው። ስለዚህ ያን አዲስ ለሚፈጠሩ ለሚመጡ ዲዛይነሮች ሰፊ መሆን እንዴት ነው? ሰፊ መሆን ኦፕን ማይንድድ መሆን ወይም ደግሞ
ምንም ማድረግ ይቻላል በያስባለውና ምንም ማድረግ ማለት ሊትራሊ ይቻላል ታን ኦፍ ኮርስ ይቻላል ግን ምንም ማድረግ ይቻላል መሞከር የሆነ ክሪኤት ማድረግ መሞከር ከዛ እሱን ከዛ መገኘት ቦታው ላይ ምፈልጋውን ለማድረግ ምንም አደርጋለሁ መሰለኝ ማለት ያንን ነገር ለማግኘት ማለት ነው ከዛ አንጻር ከሆነ ፋሽን ዲዛይነር ለመሆን ከሆነ ይፈልጉት ምን አይነት ፋሽን ዲዛይነር ከዛ መሞከር መፍጠር ከዛ ኦፕን ማይንድድ መሆን ኤክስፐሪመንት ማድረግ የተለያዩ ሰዎችን ማግኘት ሊሆን ይችላል ስቲል ግን ፎከሳቸውን ሳይጥሉ ማለት ነው ሳይተው ማለት ነው አርት ውስጥ ነው እዛ ውስጥ ነው የተያያዘ ነገር ነው የሚሆነውና ሜቢ ሲንገር ልሆን እችላለሁ ብዬ አስባለሁ አላውቅም አንዳንዴ ሞክራለሁና እንደ ሆቢ ነው መሰለኝና እሱ ስራ ከሆነ ማለት ነው ድንቅ ስጦታ ነው ከአምላክ የተቸረ ጊዜ የተሰኘው መክሊት የከበረው የባከነውን ሀብት ስራ ይተካዋል የጎደለን እውቀት ጥናት ይሞላዋል የጠፋ ጤንነት በፈውስ ይመለሳል የባከነ ጊዜ ለዘላለም ጠፍቷል ተካዋል የጎደለን እውቀት ጥናት ይሞላዋል የጠፋ ጤንነት በፈውስ ይመለሳል የባከነ ጊዜ ለዘላለም ጠፍቷል በጣም ቤተሰቦቼን ማመስገን ፈልጋለሁ በጣም ሰፖርቲቭ ናቸው ማለት ነፃነቱን ሰጥተውኛል እኔ የፈቀድኩትን ነገር ያሰብኩትን ነገር ያመንኩትን ነገር እንዳደረግ አምነውኛልና በጣም አመሰግናቸዋለሁ በጣም ያበረታቱኛል ከዛ ውጪ ቀድም ያልኩሽ አስተማሪ ቲቸር መላኩ ይባላልና ገና ይሄንን ስጀምር ሁለተኛ አመት ይያለው ይሄንን ካየ በኋላ በጣም በቃ ብዙ ሩቅ መሄድ እንደሚችል አየና በጣም አበረታታኝ በቃ ቀጥይበት በጣም ኢትዮጵያ ውስጥ እንደዚህ አይነት ነገር ይፈልጋል ማለት መስፋት አለበት ለራሳችን የሚያስፈልገንን ራሳችን ስለሆነ ምናቀው ይሄንን ነገር መቀጠል አለብሽ ብሎ በጣም አበረታታኛል አመሰግናለሁ ጓደኞቼ ወንድሜ ታላቅ ወንድሜ በጣም አመሰግናለሁ በጣም ኢንስፓየር ያደርገኛል እናንተንም አመሰግናለሁ ማለት ነው